سلام دي تعلاجو وداجو تشين دي كرماتو عن دي سنبتاجو لينيال اني اللي هو انجزيابير مسكن سلام ني زارين بعد دي ستغيان تنال زاري جيلاجو يمتقص بات عمفت عناك اللا لي هون يك ارسنا يقرات عسرار نو دي تعلاجو لاجو بات عم بيزي لايفني اللين لزارق مو بات عم ترو مفتينو بيوم عسرو لنان تيجي يمتقو تين كورسو وقتو يتقبك انا باشت باكي عالمي سرعو سلازي كورسو نجمرا لين كزار مو راتو من مساياجو عالو سلازي እንዴት ነው መስራ የሚለው ነገር አብረን ያለን አብራችሁኝ ነው ቁርሱን ለመስራት እንግዲህ እዚህ ጋር እንደምታዩት እሸት ባቄላ አዘጋጅቻለሁ እንደዚህ ከውስጡ እያወጣን ነው እንጠቀምበት አግራችን እንግዲህ እሸት ባቄላ ሲደርስ በዚህ መልኩ መስራት ይችላልላችሁ እንዲሁም ሌሎች ጥራጥሮችም ሲደርሱ በዚህ መልኩ መጠቀም ይችላልላችሁ ማለት ነው እዚህ ጋር ሽንኩርት አለ በጣም ትንሽ ሽንኩርት እንጠቀመው ለሚቀጥለው ምግብ አንድ ላይ ስላዘጋጀው ነው ለራቱ ማለት ነው ሁለት ሽንኩርት እንጠቀመው ሁሉንም ማለት ተቀመው እዚህ ጋር ሶስት ነጭ ሽንኩርት ቃሪያ ዘይት ሎሚ ጨው ከሙን ወይም ኪመን ቆንዶ በርበሬ እና እርድን ያዘጋጀሁት እዛ እሳት እንደዚህ ለኩሳለሁ ሽንኩርቱን አዘጋጃለሁ ከዛ ዘይት እናረጋለን አንድ ሽንኩርቱ ስለበዛብኝ ስከተው እንደዚህ ቀንሽዋለሁ እንደዚህ እንደምታዩት ይበቃናል ሁሉም እንግዲህ ተቀቀላል ብዙ የተለመደው ሸቱ ደግሞ ብዙ ሰዓት ስለማይፈጅ ለመብሰል ሳንቀቀል እንዴት እንደምሰራው አሳያችኋለሁ እቺንም እንደዚህ እናስተካክላለን ከዛ ይበንዲ እንዳለ ቀስ ብለን ሳቱን እንዲጠብሰው ያደረግን ምን እናረጋለን መሰላችሁ እዚህ ጋር ያለንን ባቄላ ትንሽ ፈጨት ነገር እናረጋዋለን በጣም እንዳይደቅብን እያየን መሆን መቻል አለብን ትንሽ አሁን በቂ ነው ብዬ አስባለሁ አንዳንድ አለ እስቲ እስካሁን አንድ ተገኝቷል ምክንያቱም አንድ ለማድቀቅ ብላችሁ ሁሉም ደቀቅ ከሚልባችሁ ባይደቅ ቢቀር ይሻላል ከዛ ይሄው እዚህ ጋር የሚያለው ቁሌታችን እየደረሰ ነው ከዛ ምን አርጋለን መሰላችሁ እርዳችን እንጨምራለን ተስ ሚጥሚጥ እርድ አንድ ሁለት እንኳን ያልተፈጨ ከተገኘ ማለት ነው ምንም አይደለም ሲበስል ፈረስ ፈረስ እናረጋዋለን ተሻለ እዚ የሚያምር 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 ፉል ለምንሰራ ጠበስ እናረጋለን ብዙ አይደለም እዚህ ጋር ቀድም ያጥቼ ነበረው ባቄላ እንደዚህ ከተፈረገውና ጨመርኩት እዚህ ተማሽኖ በኋላ ስናቁላላ እንደዚህ ለቅለቅ አርገን ጨምራን እንጨምርበታለን ለማብሰት እንጨምር በጣም ጥቂት ደቂቃ ነው የሚፈልገው ለመብሰል ምንም መብሰል አይፈልገው ያን ያህል
تاچوال بزي مانكو كقلالام بوحالا قدام ازي غازا غاتنا نبرون ماشيناچن لقلق ارغان نجمر لذي ودا متطابيا كذا تنش اونم ماكي باكو ميغرماچو ايهي يا بسلوال چاو تنش قوندو بربري تنش يافول دمو تلقو كمان من دناو كمون فول ك كعرب حجر اسلمتا بك بكمون ميتاو قرب حجر دمو تقالاچو الله بكمون وين بكيمان ምግባጭ ዋና ቀመማቸው ነው ምግባጭ የሚያጣፉት በዛ ነውና ለዛ ፉል ሲታሰብ በቃ ኪመን ነገር ነው ትዝም ይለው ለዛ ሁሉ ግዜ ኪመን ጨምሮ በጣም አሪፍ ነው ብየላችኋለሁ ወይም ከሞን አያቹ እሳቱን ቀነስ አርጌ መጠጥ እንዲላረኩትኝ ውሃውን ማለት ነው ከዛ በኋላ እምትፈልጉ ከሆነ እንደዚህ تنش اندازي چفلق چفلق نغر تاغوتاللاچو ما تفلقو كن كون اندازيو اندال راسو بتام عارف نو انتن راسو قوداو راسو بتام لسلاسا سلو هنا كملاچو بلاي نو انت ميلو ميطافطو نا يميتانيكو نا نغرو يا باقيلا تقاللاچو شت باقيلا منكون اندازيو تولتو ايتتغب متلي ايتيناما امغاغب مرح متكتلو كونه اندازيو بتمغبوت بتام عارف نو አሁን ትንሽ ይሄ መጠጥ እንዲያረግ ጠብቀዋለሁ በጣም ለጥቂቱ እዛ ሊበንዲን ጋለ እንደዚህ ትንሽ ቃሪያ እናረግበታለን ከዛ ምን እናረጋለን መሰላችሁ እንደዚህ ሎሚ እናረግበታለን እንታለ ከዛ እዚችካ ዋ ሽለቆ ምሳ እንዴ ባሎ አረፋፍ ዳቹ ቁርሳቹ ስትበሉ የሆነ የረፍት ቀናቹ ላይ ምናምን በቃ ሱፐር ድፐር የሆነች የቁርስ አይነት ናት አሁን ደሞ በጣም በፍጥነት እንትን ራቱን ደሞ አሳያችኋለሁ እንዴት አይነት ፈጣን ምግብ እንደሆነ እንደስ ያርኪ ለቀማሳ ሰሪ ማቀጥላለሁ ምን ባልኩ ምንም በቃ ስሩና ቀመሱት አሁን የባቄላ የሸት ወቅት ነው አይደል ስለዚህ ከ ሀገራችን አላቀም አሁን ሰዓት ላይ ካለ ወይም አላውቅም ግን በውጭ ሀገር ያለን እንግዲህ ከኢትዮጵያ ውጭ ያለን ማለት ነው ብዙ ሀገራት አሁን የባቄላ ወቅት ነው ስለዚህ ባቄሽት ባቄላችሁ እንደዚህ ያራችሁ ሳራችሁ ተጠቀሙ ይላልው ሀገሪቱን ደሞ ያላችሁ የደረቁንም ቢሆን ዘፍዝፋችሁ ቀቅላችሁ መጠቀም ቻላችሁ ማለትም ካለው እንደዚህ በሎሚና በክመን በጣም ጥሩ ቃና ያለው ቀመሱት ነው ማለት ሁላችሁም በልታችሁ ንገሩኝ አሁን ወደ ራታችን ደሞ እንሄዳለን ማለት ነው ለምን ስራው ራት ደግሞ ምን አዘጋጅቻለሁ መሰላችሁ እዚህ ጋር የተፈጨ ስጋ አለኝ ቅድም ያስተረፍኩት ሽንኩርት አለ ትንሽ ጨመርኩበት ከዛ በኋላ እዚህ ጋር ዳቦ አለኝ እንደዚህ እንደው መግረ መንገዴ እንዲርስልኝ በውሃ እንደዚህ ዘፈዝፈዋለሁ የዳቦ እንቡጡ ክፍል ማለት ነው ከዛ በኋላ ዘይት ድንብላል ጨው ቆንዶ በርበሬ እና አንድ ድንች እንዲሁም
ቃሪያን ያዘጋጀሁት ማለት ነው። ስራውን እንግዲህ ሲጀምር እንደምሳሌ ማረጋው እዚህ ጋር ሽንኩርት ከተፈያለው እንደዚህ በትንሹ በኩል እንደዚህ እፈጫለው ድንች ፈቀፍቃለው ድንች ማለት ነው። እናንተ ድንቹ ካልፈለጋችሁ በዳቦ ብቻ አፍኩታችሁ መስራት ይችላልሽ ማለት ነው። ግን ሲጠበስ የድንች ቺፕስ ሲጠበስ ያለው ጣም አላለ እሱን ስለምፈልግ ነው በጣም ይጣፍጥ ስለሆነ ለኔ ስለጣፈጠ የምጨምረው። እናንተ ካልፈለጋችሁ ግን የዳቦንም ቡጥ ብቻ አርጋችሁ አፍኩታችሁ መመገብ ትችላላችሁ ማለት ነው። ለማንኛውም ግን መከራችሁ እንደኔ እንደዚህ አርጋችሁ ያንኛው እንደ ሐሳብ ነው መነግራችሁ። የግድ ድንች ሊዋቹ አይገባም ለማለት ፈልጌ ነው። ገብታችሁ አላለ ግን እንደኔ እንደዚህ አርጋችሁ ሰርታችሁ እንድትመገቡ መከራችሁ። በቃ ልክ የቢፍ ስቴክ በእንትን የሚባለው በድንች ጥብስ እንደበላችሁ ነው የሚሰማችሁ። አናጥበውም እንደዚሁ ስታርቹ እንፈልጓለን እንዲያጠባብቅልን። ስለዚህ ሽንኩርቱንም እንደዚህ እንጨምራለን። ከዛ ስጋውንም እንደዚህ እንጨምራለን። ትንሽ ቆንዶ በርበሬ ድንብላል ጦስኝ ማድረግ ይቻላል። ትንሽ ጨው ነግራችኋለሁ። እኔ ጨው በእጅ ነው የማውቀው። በማንኪያ ከጨመርኩኝ መቅመስ አለብኝ በጣም። ኦፍኮርስ በእጅም ስጨምር ቀምሳለሁ፣ ግን በቃ ተመጣጣኝ ነው የሚሆነው ከልምድ አንጻር ማለት ነው። እናደርጋለን። ከዛ በኋላ እዚህ ጋር ቃሪያለን። ቃሪያችን እናዘጋጃለን። ፍሬውን እንደዚህ እናወጣለን። ውጭ ሀገር ቃሪያ ያለበት እንደዚህ ስቴክ ስለማይሸጥ የሚያስታውሳችሁ እንደዚህ በርገር ላይ ወይም ስቴክ ላይ እንደዚህ ጨምራችሁ ስትሰሩ የሚያስታውሳችሁ ምንድነው መሰላችሁ? የሀገር ቤት በርገር ኢትዮጵያ የሚሸጥ በርገር የሚያስታውሳችሁ እና በጣም ደስ የሚል ቃና አለው። ማለት ከቃናውን ባለፈ የሆነ ትዝ የሚላችሁ ነገር አለ። ስለዚህ ቃሪያም እንደዚህ አድርጌ ጨምራለሁ። አሁን የቀረም እንደመሰላችሁ ዳቦ ሲርስ ጠብቆ ጨምቆ ዳቦን መጨመር። እንደዚህ አንዱን ዳቦ ጨምርና ከዛ በኋላ እያየው ይጨምራል ሌላኛው። ከዛ አብረን ልውስ እናደርገዋለን። በዚህ መልኩ አዋህጀዋለሁ። ሁሉም ድንቹ የዳቦውን ቡጥና ስጋው በደንብ እንዲዋሃድ አድርጌ ነው ልውስ ውስጥ ያደረኩትኝ። በጣም በጣም ድርቅ ያለ እንዳይሆንባችሁ በጣም እንደዚህ እንደ ሊጥ ሽት አናደርገውም፣ ግን በተቻለ መጠን ሁሉ ነገር ልውስ ውስጥ ብሎ አንድ አይነት እንዲሆን አንድ አይነት መልክ እንዲይዝ እናደርገዋለን። ቅድም ያስተረፍኩትን ዳቦ እዚህ ጋር የነበረውንም እሱንም ጨምሬዋለሁ። ስለዚህ በግምት 350 የሚሆን ግራም ወይም 300 ግራም የሚሆን ስጋ የተጠቀሙት አይታችኋል። አንድ ድንች እና ሁለት የባጌት ዳቦ እንቡጥ ነው የተጠቀሙት ማለት ነው። ከዛ የጣድነው መጥበሻ ላይ የተወሰነ እንደዚህ ዘይት እናደርጋለን። ከዛ በኋላ እዚህ ጋር እናመጣና እያየን እንጨምራለን። ከዛ በደንብ አድርገን ጊዜ ያለን እናስተካክላለን። ሲጠፈጠፉት የተቀደደ የመሰላችሁ ምናምን ራሱ ይጠፈጠፋል፣ ይገጠማል። በደንብ አድርገን እናስተካክለዋለን። ታያችኋል፣ ፍርክስክስ እንዳይልም ዳርዳሩ በደንብ አድርገን ስለዚህ ስትክክል እናደርገዋለን። እንደዚህ በቃ ይበቃዋል። እንደ ሙሽራ ሙሻሽር ነው አለ። ስለዚህ እሳቱን ታያችኋል፣ አምስት ላይ ነው ያረኩትኝ። ከዛ በደንብ አድርጌ እንደዚህ ከድኜ እንዲበስል አደርጋለሁ። ክዳኑን ትንሽ ካበሰልኩት በኋላ ከፍቼዋለሁ፣ እንደዚህ በዚህ መልኩ እንዲበስል ማለት ነው። ከዛ በኋላ እንደመሰለች የምናደርገው ታች እንደዚህ ምንድን ይባለው ወርታችን እንደዚህ ንቃርጎ የሚይዘው እንደዚህ አይነት ሳህን እናመጣና ዘይት አለመብዛታችን እንግዲህ እዚህ ጋር የሚያገለግለው እጃችን ላይ እንዳይፈስ ያገለግላል ማለት ነው። ታያችኋል።
ከዛ እዚህ ጋር የተንጠባጠበ አንዳንድ ሽንኩርት ወይ ሆነ ስጋ ነገር ኖሮ ያኛውን እንዳቆሽ በይታቸዋለ ለሱነት ነገር እንደኖርበት እንደዚህ አርገን ጽድት እናረጋውና ሲቀማል ለሌላ ነገር ሳማልኩን እንደይል ማለት ነው ጥቁር እንደውል በያረ እንዳይመስልባችሁ ማለት ነው ከዛ በኋላ ትንሽ አሁንም እንደዚች ሚጥሚጣ ዘይት ነገር እናረግና ይበቃ ተሻለ ቀስ ብለን እዚህ እናበስለዋለን ከዛ ያሳናችን አጽልተን ልክ እንደቀደሙ ማለት ነው ባረግነው መንገድ እንደዚህ አርገን መገልበጥ ከዛ ኦፖ ወደ መሃል ትንሽ መጣበልና ተቀመጥ አይቾት ወደ ባንድ ጊዜ ይሄን የሚመስል ራት አልሰራንም እዛ እስቲ እንደዚህ እንቆጣው እዚህ መልኩ ልናወጣው እንችላለን እንደዚህ ነገው ሽኳን በቂ ነው ለማውጣት ታይቻለ እዚህ ጋር ሰላጣ አለ እስቲ ፈቀቀቀቀ አርገን ተጋጠጋ አርገን ቲማቲም ሽንኩርት ቃሪያ ራሱ እንደዚህ ከተፍ ከተፍ ራሳችሁ አርጋችሁ ታቀርቡት ራሱ እንዴት ያለ ምግብ መሰላችሁ ጊዜ የማይፈጅ በጣም ቆንጆ ተገቢ ንጥረ ነገር የያዘ ካርባችሁን ከውስጥ ምታገኙት በተለይ ዳቦ ብሉ አትብሉ ብላችሁ የምትቸገሩት ልጅ ካለ እንግዲህ አንዳንድ ልጅ ምን ይባላል የሚታይ ነገር ሁሉ የሚጠላል አይደለ ልጆች ሲሆኑ ማለት ነው አንዳንድ ደግሞ ዳቦ ነገር ብላት የማይፈልግ ሰው አለ አንዳንድ ልጅ ደግሞ ጥራጥሬ እንደው ባይኔ አለ የሚላል አንዳንድ ሰው ደግሞ አንዳንድ ልጅ ደግሞ ሽንኩርት አረንጓዴ ነገር አትክልት ነው የማይፈልግ ሰው አለ ስለዚህ ለምሳሌ ይሄ ሱፕ አርጋሹ ለምሳሌ የተፈጨውን ስጋ ዳቦ ብላት ብላ ከብለው ከማለት ይልቅ ማለት ነው ወይ የተፈጨው ስጋ እንደዚህ አርጋቹ ኃይል ደሞ እንዲያገኝ ዳቦ ብላ ከምትሉት በዚህ መልኩ ትንሽ ጨምራችሁበት እንዳያችሁት የዳቦ እንቡጡን እንደዚህ በውሃ ዘፍዘፋችሁ ጨምራችሁበት ልታቀርቡለት ይችላልላችሁ ማለት ነው እንግዲህ ተለያየ ከዚህ በፊትም እንግዲህ በጥራጥሬ ማሳይቻለሁ አለ እንዴት ተደርጎ ልጆችን መመገብ እንዳለብን ማለት ነው ከፈለጋችሁ እናንተ ባርቢኪው ሶስ ኬቻፕ ማዮኔዝ የምትፈልጉት ማለት ይችላልላችሁ ያያዙ ከሰላጣ ጋር ምን ነው ያለው ልጅ ነው ማለት በቃ እንትን ያለ እራት እንደምታዩት ነው አይናችሁ ስር እንግዲህ ያያችሁ ነው ሁለት አይነት ምግብ ወዲያውኑ ቻካ ቻካ አርገን እየጨረስነው ማለት ነው በጣም ቀላል ነው እንደምታዩት በተለይ ደግሞ ምንድነው በጣም በምትቸኩሉ ሰዓት በጣም ፍቱን መፍቴ ነው ብዬ ነው የማስበው እኔ ምንድነውሳችሁ ከልጆች ጋር ፓርኬጅ ስመለስ ደክሟችሁ ከተሯሩጣችሁ ምናም ስትመለሱ ምግብ ስሪ እንዳትሉ የሆነት ይነምላችሁ ለእንደዛ አይነት መፍቴ በቃ በደም ነው የምትረዱበት ስጋውን ለምሳሌ አውጣችሁ ከሄዳችሁ ማለት ነው ከብር ቤት ውስጥ ወይም ካላችሁ ካስቀመጣችሁ ከልጆቻችሁ ጋር ስትመለሱ ትልቅ ምግብ ከምትሰሩ ይልቅ አንድ ሰው እንኳን እናት እንኳን ልጆች ገላ ምናምን እስክታጠብ ድረስ አባት ገባ ብሎ በ10 ደቂቃው ሰርቶ የሚጨርሰው ነገር ነውና በጣም ቀላል ነገር ነው ተከትፎ መጨመር ነው ምንም የምታረጉት ነገር የለም በጃችሁ እንኳን አትነኩትም ላይክ ስትጠፈጠፍ አይታችኋል እንዴት ሆኖ እንደሚበስል ማለት ነው ስለዚህ ስንደክም በተለይ በጣም ጥሩ መፍትሄ ነው ባንደክምም ደግሞ ቀላል ነገር ማይጠላል የሚጣፍጥ ከሆነ ማለት ነው ስለዚህ ስሩ ተጠቀሙበት ነው ብየምላችሁ እንግዲህ ለዛሬ የነበረኝ የእሸት ፉልና እንዲሁም ደግሞ የቀላሉ እራታችን ይሄን ይመስል ነበር አዲስ ሆናችሁ ቻናሌን ከወደዳችሁት ሰብስክራይብ ማድረጋችሁ እንዳትረሱ የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ በላይክ ብቻ ነው እኔን ሰፖርት ማድረግ የምትችሉት ስለዚህ
سپورت داروی بیه لاله هنی به ترفس که داری ابراچی سلام شما سعی ناله بلیلا با کنچو برنامه دیگه من سکم نگه نی سلام هنلین بای بای